የወንድም ምገዳዮች እነሱ ናቸው። አያገባኝ ምን እንዳደርግ ነው መፈልገው? ማድረግ ምን ፈልገው ሁሉ እናደርጋለን። ዳግመኛ እንዳዲስ መኖራለን። ከዚህ በኋላ ዳግመኛ የሚያገናኘን ምንም አይነት ነገር የለም። አሁን እኛ እንዳዲስ መስማማት እንችላለን። እንዳንተ አይነት ሰው ጋር መቼም ቢሆን አብሬ መስራት አልፈልግም። መሳይ ተስፋ መቁረጥ አለበት። በጌታው ምክንያት ነው እዚህ ሁሉ ነገር ውስጥ የገባው። ሰውየው ለፍርድ ቀረበ ማለት ያክቴ ጉዳይ አባቴ ንጹህ ሰው ነበር። በእጄ ላይ ሰው ሞት አዲስ ህይወት ያለው ካንተ ጋር እና ከልጅ ጋር ብቻ ነው።